ሁን ወደ ቀዳሚው መረጃ አልፋለሁ። በኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት ፋሲል ከነማ አዳማ ከተማን በማሸነፍ መሪነቱን አጠናክሯል። በጨዋታው 2 ግቦችን ያስቆጠረው ሙጂብ ቃሲም 11 ግቦችን በማስቆጠር የከፍተኛ ግብ አግቢነቱን እየመራ ይገኛል። ሐዋሳ ከተማም ሲዳማ ቡናን ረቷል። ሀብታሙ ካሴ ዝርዝራለሁ። ሙጂብ has put it in the net calmly almost overconfidently ቁጥሮች ሙጂብ ቃሲምን ያስወድሳሉ። ባዳማ ከተማ አልፎ አልፎ ይከናወን የነበረ የማጥቃት ስራ አሁን አጥቂነት የሙሉ ጊዜ ስራ ሆኖ በፋሲል ከነማ አስደናቂ ውጤት ጉዞ ውስጥ ያጥቂው ሚና ያስገርማል። ተጫዋቹ ወደ ፋሲል ካመራ ዘንድሮ 3ኛ አመቱን ይዟል። ባጺዎቹ መለያም በሊጉ ብቻ 41 ግቦችን መረብ ጋር አዋህዷል። በየአመቱ ከ10 ግቦች በላይ አስቆጣሪ ተጫዋችም ሆኗል። በመጀመሪያው አመት 16 ባለፈው አመት 14 ዘንድሮ ደግሞ 11 ግቦችን ያስቆጠረ ስላጥቂ መሆኑንም አሳይቷል። ተጫዋቹ ለኢትዮጵያ ብሔራዊ ቡድን ሁሉ በተከላካይነት ተሰልፎ ጨዋታው አይዘነጋም። ፋሲል ከነማ አዳማ ከተማን 4-0 ሲረታ ሁለቱን በስሙ አስመዝግቧል። 5 ሙከራዎችን ያደረገው ተጫዋቹ ሁለቱንም ግቦች በፍጹም ቅጣት ምት ነው ያስቆጠረው። በመጀመሪያው ጨዋታ አጋማሽ ፋሲልም ሆነ አዳማ ያለቀላቸውን የግብ ዕድሎች አምክነዋል። አሰልጣኝ ስዩም ከበደ ይዘውት የገቡትን 4-1-4-1 የጨዋታ አቀራረብ በሁለተኛው አጋማሽ ወደ 4-2-3-1 መቀየራቸው ውጤት አምጥቶላቸዋል። ተቀይሮ ወደ ሜዳ የገባው ይሁን እንደሸው የፋሲልን መሪነት ያጠናከረች ግብ አግብቷል። Now better delivery to the center. The shot is in the net. በክረምቱ የዝውውር ወቅት ከሀዲያ ሆሳና ወደ ጎንደር ያመረው ይሁን እንደሻው ፋሲል መለያ የመጀመሪያ ግቡን ነው ዛሬ ያስቆጠረው። ወጣቱ ተጫዋች ናትናኤል ገብረ ጊዮርጊስ የፋሲልን የማሳረጊያ ግብ አግብቷል። በ2011 ወደ ዋናው ቡድን ያደገውና በዚህ ዓመት ተቀይሮ የመግባት እድልን ያገኘው ናትናኤል በየጨዋታው ለፋሲል ወሳኝ መሆኑንም እያሳየ ነው። እንደ አሰልጣኝ ስዩም ከበደ አገላለጽ ደግሞ የማሸነፍ ረሃብ ያለበትና ታታሪው ተጫዋች ወደፊት ለሀገሩም ለክለቡም ብዙ ይሰራል ብለውታል። አጼዎቹ ማሸነፋቸውን ተከትሎም በ19 ነጥቦች መሪነታቸውን አጠናል። አዳማ ከተማ በበኩሉ ወራጅ ቀጠና ላይ ነው። ከደጋፊዎቹ ዘንድ ከፍተኛ ተቃውሞ ሲቀርብበት የነበረው ስዩም ከበደ ከጨዋታ ጨዋታ ቡድኑን እያሻሻለ የዋንጫውን ጆሮ መጨበጥ ዓላማው በማድረግ ጉዞውን ቀጥሏል። በጨዋታ አቀራረቡ ይነሳበት የነበረው ተቃውሞም በተወሰነ መልኩ ጠፍቷል። ሐዋሳና ሲዳማ ቡና በተገናኙበት የወንድማማቾች ደርቢ ሐዋሳ ድል ቀንቶታል። አጀማመሩ ላይ ብዙ ጥያቄ ይነሳበት የነበረው ሐዋሳ የማሸነፊያ ቀመሩን አግኝቶ ተከታታይ ድሎችን እያስመዘገበ ይገኛል። የአሰልጣኝ ሙሉጌታ ምረት ቡድን ሐዋሳም በመጀመሪያው አጋማሽ ፍጹማዊ ብልጫን ወስዷል። በጨዋታው ብልጫውም ጎል አስገኝቶለታል። በብሩክ በየነ አማካኝነት የመጀመሪያውን ጎል አስቆጥሯል። ብሩክ በውድድር ዓመቱ 4ኛ ግቡን ያገባው ከግቡ መቆጠር በኋላ ተደጋጋሚ ሙከራዎችን ያደርጉ የነበሩት ሐዋሳዎች ቋሚና አግዳሚ በተደጋጋሚ ሲመልስባቸውም ተመልክተናል። ከረፍት መልስ ሲዳማ ብልጫውን ቢወስድም ግብ ማግባት ግን አልቻለም። ሆኖም በ90ኛው ደቂቃ መስፍን ታፈሰ ግብ አግብቶ ሐዋሳ 2-0 እንዲያሸንፍ አድርጓል። መስፍን 5ኛ የሊግ ግቡን ያገባው ውጤቱ ሐዋሳን ወደ 6ኛ ደረጃ ከፍ ሲያደርግ ሲዳማ ቡና 9ኛ ላይ እንዲቆይ አድርጓል። የኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት የማሳረጊያ ጨዋታዎች ነገ ሲከናወኑ ረፋድ 4 ሰዓት ላይ ድሬዳዋ ከነማ ከሀዲያ ሆሳዕና ይጫወታሉ። ኢትዮጵያ ቡና ደግሞ ከጅማ አባ ጅፋር ጋር ቀን 9 ሰዓት ላይ ይገናኛሉ። አሰልጣኝ ክፍሌ ቦልተና ይባላል። በርካታ ክለቦችን አሰልጥኗል። በበርካታ ክለቦችም ስኬታማ ሆኗል። ከከፍተኛ ሊግ ወደ ፕሪሚየር ሊግ ክለቦችን በማሳደግም ይታወቃል። የቀድሞ ተጫዋች የሆነው አሰልጣኝ ክፍሌ ቦልተና በታላላቅ ሊጎች የሚጫወቱ ተጫዋቾችን ማፍራት የወደፊት ህልሙ እንደሆነም ይናገራል። ከራሱ አንደበት እንከታተል። አሰልጣኝ ክፍሌ ቦልተና ይባላል። አሰልጣኝነትም የጀመርኩት ኢትዮ ኤሌክትሪክ ነው። ወጣቶች ላይ ብዙ ሰርቻለሁ። በጨዋታ ዘመኔም 85 የኢትዮጵያ ሻምፒዮና ሆነናል። ከኢትዮ ኤሌክትሪክ ጋር ሆነ የአሸናፊዎች አሸናፊ እንደውም ቅዱስ ጊዮርጊስን 3-1 አሸንፍ። በጣም ጥሩ ቲም ነበር በወቅቱ። እዛው ነው የጀመርኩት ስልጠና። ከዛ በኋላ ያው ሱፐር ሊግ ውስጥ የተለያዩ ክለቦች ወጣቶች ላይ አየር መንገድ፣ መድን የመሳሰሉ ስመጥር ክለቦች ሰርቻለሁ። ሱፐር ሊግ ውስጥ መስራት ከጀመርኩ አየር ኃይል የመጀመሪያ ቲም ጥሩ ቲም ገንብቼ ያው እኛና አርባ ምንጭ ወደ ፕሪሚየር ሊግ እንድንገባ ያው ጥሩ ነገር አስተዋጽኦ አድርጌ ያለው። ከዛ በኋላ ያው ጅማ ነው የሄድኩት። ጅማ አመት ከስድስት ወር ነው፣ እሱም ወደ ፕሪሚየር ሊግ ገብቷል። ከዛ በኋላ ያው 2011 እንደምታዩ ሰበታ ከነማ ከዘጠኝ አመት በኋላ በሊግ ውስጥ አንድም ሽንፈት ሳያስተናግድ በዛው በምድቡም ኮከብ አሰልጣኝ ተብዬ እነኚህን ቡድኖች ወደ ፕሪሚየር ሊግ አስገብቻለሁ። ፕሪሚየር ሊግ ውስጥ ኢትዮጵያ ቡና ሰርቻለሁ። በቆይታዬም አንድ ዋንጫ እንበላ ነበር 98 ላይ። ያው ውዝግብ ነበረ ወደ አበበ ቢቂላ ስቴዲየም የሄድንበት ጊዜ
ያ በጣም ነው የሚቆጨኝ። ያንን ዋንጫ እየመረን ነው አዋሳኛ ስለወጣን ነው ወሰደው። ከዛ በኋላ ያው አብርሃም ተክለሃይማኖት የሲዩማ አባቱ ምክትሎኛ ቡና ሰራው። ከዛ እኔ 3 አመት ራሴ ሰራው። በዛ ብዙ እና ምን ያህል ተሾመን ጨምሮ በርካታ ወጣት ልጆች ከቢ ቡድን ወደ ላይ ስላሳደው ያው ቡና ለትምርት ወጪ ሸፈነ። ሆላንድም ባለውለታዊ ክለብ ነው። እዛ ያንንም ስልጣና አግኝቻለሁ። ኤልፋይት አለበ የተባለ 3 ዋንጫ ወሰደበት ዘመን ግን ቢያንስ በፐርሰንት ብታሰዩ ከፍተኛው ፐርሰንት እኔ ከታች ኤልፋውስ ያሳደኳቸው ናቸው። አሁንም ሰበታ ከተማ ላይ አሁን ለብሔራዊ ቡድን የተመረጠው አደፍርስ የሚባለው የሰበታ ከተማ ልጅ ነው እና 15 ልጆች ዝግጅት ወስጄ ከከተማው 5 ልጅ ነው ከዛው ያስኩት ዋና ቲም ውስጥ አንዱ ባንድ ግዜ ውበቱ ማሰልፎ ከኔ በኋላ ውበቱ ነው ያዘው ቲሙን አሰልፎት ብሔራዊ ቡድን ተጠርቶ እንደነበረ በጣም ልጅ ነው እድሜው የዚህን ያህል ያው በርካታ ልጆች በሰራውበትም ክለቦች ያው አብሬ ያው ወጣት ልጆችንም አብሬ ያሳደኩ ያው ከክለብ አልፎ ለሀገር የሚጠቅሙ ልጆች ያው ምንሽለው ነገር አስተዋጽኦ አበርክቻለሁ ብዬ በኩራት መናገር ይችላል። የወደፊት ቅዴ ወጣት አሰልጣኞችን ማፍራት አሁን አምጥቻለሁ። ወጣቶች ናቸው የኔ ምክትሎች ማፍራት። እኔ ደግሞ ወጣቶች ላይ በሰራ ፕሮጀክት ስፖንሰር ካገኘው እርግጠኛ ነኝ እዛ ነገር ላይ ብዙ ተዋጥቶልኛል እና ለሀገር ለክለቦች በርካታ ልጆች ባፈራ ከኛ እነሱ ሀገሮች አንድ የሚጠሩበት ተጫዋች ምሳሌ እንግሊዝ ውስጥ አሁን ስፔን ላ ሊጋ ውስጥ እንደዚህ አፍሪካ ውስጥ ታያለሽ። እኛም አንዱ ምሳሌ ቢሆን ሁሉም ተጫዋች በዛ መንገድ ይሄዳል እና እንደዚህ አይነት እቅድ ነው ያለኝ ነኝ። ኮች በጣሊያን ሴሪ